ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? በባለፈው አንድ ዜና ይዘንላችሁ መጥተን ነበረ። አርቲስት ንግስቲንና ተወዛዋዥ አብዮትን ይመለከት ነበረ። በሁለቱ መሃል ያለውን የፍቅር ግንኙነት እንደዚሁም ያሉበት ሁኔታ ዙሪያ የተለያዩ ነገሮች ተብሎ ነበረ፣ እኛም አቀርበንላችሁ ነበረ። ከዛ ጋር ተያይዞ እንግዲህ የአርቲስት ሄኖክንና የአርቲስት ሜላትን ጉዳይም አንድ ላይ ዘገብንላችሁ ነበረ። ነገር ግን የተለያየ አዲስ አበባ ተከታታዮች እንደዚሁም የሰራነው ቪዲዮ የተመለከቱ ሰዎች በዚህ ምን ያህል እርግጠኛ ናቸው ሜላትና አርቲስት ሄኖክ የፍቅር ግንኙነት መጀመራችሁን በምን አውቃችሁ ነው እንደዚህ አይነት ዜና የምታቀርቡት ተብለን የተለያዩ ደስ የማይሉ ኮሜንቶች ደርሰውን ነበር። ነገር ግን ያው በመጨረሻ አርቲስት ሄኖክም ሆነ እንዲሁም ሜላት ሙሉ በሙሉ ፍቅራቸውን ይፋ አድርገዋል ማለት ነው። እዚህ ምስሉ ላይ እንደምትመለከቱት እንግዲህ ሰሞኑን ኢንስታግራምን ካጨናነቀው ሶሻል ሚዲያውን ካጨናነቀው ጉዳይ አንዱ ነው። ስለዚህ በሞጋቾች ድራማ ላይ የምናቃትን አርቲስት ሜላትን እንደዚሁም በዘመን ድራማ እና የተለያዩ ፊልሞች ላይ የምናቀው ሄኖክ ድንቁ ሄኒ እንግዲህ በፍቅር ተጣምረዋል። ሰሞኑን እንግዲህ በተለያዩ ሚዲያዎች እንደዚሁም ሶሻል ሚዲያው ላይ እየተዘገበ ነበረ። መጀመሪያ ላይ የተለቀቀው ቤተክርስቲያን ሲስሙ ወይ ደግሞ ከቤተክርስቲያን መልስ ፎቶ ተነስተው ተለቆ በዛ ምክንያት ያንን ነበረኛ ሼር አረግናችሁ። ነገር ግን አሁን ደግሞ የፍቅር ግንኙነታቸውን ለማብሰር ይመስላል ወደ ባህር ዳር ተጉዘው በኩሪፍቱ ሪዞርት ይህን የመሰለ ደሳስ የሚል ፎቶዎች አቅርበዋል። ደስ የሚል ነው። አርቲስቶቻችን እንግዲህ ባለፈው እንዳልነውም እርስ በርስ እየተጣበሱ ነው። ፍቅራችሁ አድጎ ተመንድጎ ደግሞ በትዳር እንደዚሁም ልጅ አፍርታችሁ ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። ስለዚህ የአርቲስት ሄኖክ እና የአርቲስት ሜላት የሜላትና የሄኖክ ፍቅር ይፋ የሆነ ተጀምሯል ማለት ነው። ስለዚህ በባለፈው ያቀረብንላችሁ ዜና ትክክል እንደሆነን ያሳያል ማለት ነው። እንግዲህ አብዮትና ንግስቲ ሁለቱን ተክተዋል፣ ሜላትንና ሄኖክን። አሁን ደግሞ ብዙ እየተባለ ያለው ሰሞኑን እንግዲህ ከተለቀቁ ምስሎች ትንሽ እንደ ባለፈው እንደ ሜላትና እንደ ሄኒ አይነት ጉዳይ የያዘ ፎቶ የተለቀቀው እንግዲህ በአርቲስት ቴዲና ብዙ ፊልሞች ላይ እናውቀዋለን። ቴዲ በጣም ብዙ ፊልሞች፣ ብዙ ተከታታይ ድራማዎች ላይ እንደዚሁም ማርቲና ወይ ማርታ ጎይቱ በቅርቡ እንግዲህ ኪያ የሚል ፊልም የሰራች ልጅ ነች። በጣም እየታየ ካለ ፊልም ውስጥ አንዱ ነው ኪያ የሚባለው ፊልም፣ እች ልጅ ማለት ነው። እዚህ ምስሉ ላይ እንደምታያቸው ሰሞኑን እንግዲህ ለማርያም ንግስ ይመስለኛል ወደ ሸኖ ሸዋ አምርተው ይህን የመሰለ ፎቶ ለቀዋል። ያው እሷም ፎቶን ሼር ያደረገችው ወንድሜን ተከተሉት ብላ ነው። ብዙ ጊዜ ፍቅር ሲጀምር በዚህ መልኩ ነው። ተሳስተን ሊሆን ይችላል፣ ነገር ግን ብዙ ነገር እየተባለ ስለሆነ እሱን እናቅርብላችሁ ብለን ነው። እንግዲህ ማርታና ቴዲ ሄኖክንና ሜላትን ይተካሉ፣ አብረን የምናየው ይሆናል። ከሆነም እንግዲህ መልካም ነው። አርቲስቶቻችን እንግዲህ በጣም በተደጋጋሚ በዚህ ዓመት በተለይ እርስ በርስ እየተጣበሱ ነው። እርስ በርስ መጣበሱ በጣም አሪፍ ነው ብዬ አስባለሁ፣ አንዱ አንዱን ለመረዳት ማለት ነው። ብዙ ጊዜ ይህ ነገር የተለመደው እኛ ጋር በሯጮች መካከል ነበር። አሁን ደግሞ ወደ ሞር ወደ አርቲስቶቻችን መጥተዋል። በጣም ደስ ይላል። ያው እንደምታውቁት የቴዲ አፍሮ እናት እና የቴዲ አፍሮ አባት እንደዚሁ ሁለቱም አርቲስት ነበሩ። እንግዲህ ቴዲን የመሰለ ጀግና እና ሸበላ አፍርተዋል። ስለዚህ ጥሩ ነው፣ አርቲስት ለአርቲስት ሲጣበስ ጥሩ ነው። እርስ በርስ ይደጋግፋሉ ብዬ አምናለሁኝ። እውነት ከሆነ የማርቲና እና የቴዲ እንግዲህ በሚቀጥለው ዝግጅታችን እናቀርባለን፣ ካልሆነም እንግዲህ ማስተካከያ እናቀርባለን ማለት ነው። በተያያዘ ዜና እንግዲህ ሰሞኑን በጣም ህዝቡን ግራ እያጋባ የመጣው በዚህ በኢንተርቴንመንት ዙሪያ እንግዲህ አርቲስት ማስተዋል ልደቷን አክብራ ነበረ። በጣም ደማቅ ልደትን ያከበረችው ያው እንደምታውቁት በአሁኑ ሰዓት አርቲስቶቻችን ልደቶቻቸው በጣም ሰርግ ነው የሚመስሉት፣ ሆቴሎች ነው የሚከበሩት፣ በጣም ብዙ ወጪዎች ይወጣባቸዋል። እሱ ሳይሆን እኛን የገረመን እሱ እንግዲህ ሰው ባለው አቅም በፈለገው የማክበር መፍቱ የተጠበቀ ነው። ስለዚህ ማስተዋልን መፍቷ ነው በዚህ ዙሪያ ላይ። ነገር ግን ኬኩ ላይ እዚህ ምስሉ ላይ እንደምታዩት ወይ ቪዲዮ ላይ እንደምታዩት
1992 ይላል እንደገባኝ ከሆነ በፈረንጆች ይመስለኛል በአበሻ ከሆነ 1992 አሁን 2012 ነው ከ1992 እስከ 2002 አንድ 10 አመት ከዛ ከ2002 ደግሞ እስከ 2012 20 አመት ይሆናል ፈረንጆቹ ከሆነ እንግዲህ 26 27 አመቷ ነው ማለት ነው በኢትዮጵያ ከሆነ 19 20 አመቷ ነው ማለት ነው እንግዲህ እኔ የሷን እድሜ ብዙም አላቅም ብዙ መረጃም ለመሰብሰብ አልሞከርኩም ነገር ግን ትንሽ ግራ ስላጋባኝ ነው በፈረንጅ ነው በአበሻ ነው በሚለው እንዲሁ ግን ስረዳው በአበሽኛ ከሆነ እንግዲህ ማስተዋል 20 አመቷን ነው እንግዲህ ያከበረችው እኔ እንኳን ማስተዋልን ማቃት ዘመን ላይ 1 2 3 አመት ሆኖታል ዘመንን ሲጀምር እንግዲህ 19 ከሆነ 16 አመቷ ካስተም የተደረገችው እንግዲህ በ15 በ14 አመቷ ሊሆን ይችላል ማለት ነው ከዛ በፊት እንግዲህ የተለያዩ ስራዎች ተሰራ እንደነበረ በኢንስታግራም ካሉ ፎቶዎች አመረዳት ይችላል ያለውኝ ስለዚህ የቱጋ የቱ እነት እንደሆነ ስላግራ ስለገባን ነው በፈረንጅ ከሆነ ትንሽ ሴንስ ይሰጣል ባበሻ ከሆነ ግን የአርቲስቶቻችን ትንሽ ግራ ያጋባል ነገር ግን ደው እንደ ፈረንጆቹ ሀገር የሶሻል ሴኩሪቲ የሚባለው ነገር ልክ ሰው ሲወለድ የሚሰጠው ቁጥር ማለት ነው ከእድሜ የተወለደበት ቀንና ወር ተደርጎ ልክ እንደመታወቂያ ቁጥር ይሰጣል ለፈረንጆች ሀገር ስለዚህ ማንንም ሰው ማጭበርበር አይችልም ማለት ነው ወይ ደግሞ አሁን ኢትዮጵያ ውስጥ እየተደረገ እንዳለው ይሄ የታክስ መክፈያ ቁጥር አለ እሱ ቁጥር ለምሳሌ ለእያንዳንዱ ግለሰብ አንድን የሚሰጠው መቀየር አይቻልም ልክ እንደዛ አይነት ነገር ካለመጣ በተለይ በዚህ በልደት ዙሪያ አርቲስቶቻችን በጣም እድሜ በመቀነስ ከሯጮቻችን ሽዋንጫውን እየወሰዱት ስለሆነ ትንሽ ስለሚያምታታ ነው ተሳስቼ ሊሆን ይችላል ማስተዋል እንግዲህ 19 ወይ 20 አመቷ ሊሆን ይችላል ወይ ደግሞ 26 27 ሊሆን ይችላል በፈረንጆች ከሆነ እሷናት ይህን ነገርን ብታብራራልን ለማንኛውም ግራ ስለገባንና ብዙ ሰዎችም ሶሻል ሚዲያ ላይ መነጋገሪያ ስላደረጉት ነው ወደ እናንተ ያቀረብ ነው እናንተስ ምን ትላላችሁ በዚህ ዙሪያ ላይ አስተያየታችሁን ስጡን መልካም ልደት እንላለን ለማስተዋል እንደዚሁም ለሄኖክና ለሜላት መልካም የፍቅር ጊዜ ይሁን እንላለን ሀገራችንን ሰላም ያድርግልን ሀገራችን ሰላም ከሆነች ብዙ ነገር እናያለን ገና አዲስ አበባዎችን ሼር ሰብስክራይብ ላይክ አድርጉን በእያላችሁበት መልካሙን ሁሉ እመኛለሁ